ሰላም ጤና ይስጥልኝ የቤተል ኢንፎ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው ቆንጆ የሚጣፍጥና ፈጣን የሆነ በበግ ስጋ ፉል ነው የምንሰራው ማለት ነው። አሁን በጥሞና ተከታተሉኝ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ በሙሉ የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሼር እንደምታረግልኝ ሁሉ ከልብ እያመሰገንኩኝ ወደ ስራዬ በቀጥታ ገባለሁ። እሺ፣ በመጀመሪያ እንዳያችሁት የጨመርኩት ዘይት ነው ማለት መጥበሻውን አግዬ ዘይቱን ጨምሬያለሁ። ከዛ ሽንኩርቱ በደንብ ሆኖ ሲበስልልኝ ዝንጅብልና ነጭ ሽንኩርት ያዘጋጀሁትን ጨምርበታለሁ ማለት ነው። ከዛ በደንብ አድርገን እሱን አብረን ብስል እናደርገዋለን። ከዛ በመቀጠል የምጀምረው የበጉን ስጋ ነው ማለት ነው። እኔ ያደረኩት አልጫ ውስጥ ሰርች የነበረ ማታ እሱን የተጠቀምኩት ማለት ነው። እናንተ ከፈለጋችሁ ቀይ ወጡንም እንደዚህ ሰርታችሁ መጨመር ትችላላችሁ። በጣም ነው የሚጣፍጠው። እውነቴን ነው የምላችሁ። በሁለቱም ሰርቻችኋለሁ፣ ግን ሞር የሚጣፍጠው በቀይ ወጥ ነው። ቀይ ወጡን ሰርታችሁ እንደዛ ጋር ወይንም ደግሞ ለብቻ ሰርታችሁ በሽንኩርትና በርበሬ ጨምራችሁ አቁላልታችሁ እንደዚህ መጨመር ትችላላችሁ። ወይንም ደግሞ ስጋውን ከትፋችሁ መጨመር ትችላላችሁ። በሁለቱም በፈለጋችሁት ስታይል መጠቀም ትችላላችሁ። በዚህ ነው ሁሌ የምሰራው ማለት ነው። እንደዚህ ከሰራው በኋላ እንደዚህ እጠቀማለሁ እና እውነቴን ነው የምላችሁ በጣም ነው የሚጣፍጠው። ግን ሞር የወደድኩት እንዳልኳችሁ የቀዩ ነው ማለት ነው። በቀይ ወጥ የሚሰራው እዛ አብረን በደንብ አድርገን ከሽንኩርቱ ጋር እናዋህደዋለን። እዚህ ጋር የምታዩት ባቄላውን ነው ማለት ነው። ማታ ዘብዝፌው ነው እንደዚህ እየቀቀልኩት ነው ማለት ነው። ከዛ ሲበስል ባቄላችንን እንጨምራለን ማለት ነው። ከዛ ባቄላውን እንደዚህ አድርገን እንጨምራለን ማለት ነው። የፈለጋችሁትን የባቄላ አይነት መጠቀም ትችላላችሁ። የተከካውንም ያልተከካውንም ሁለቱም ያው ጥሩ ነው ያለው ማለት ነው። ችግር የለም። ግን ያው ይዘቱ ሁሉ ነገር ያለው ቆዳው ላይ ስለሆነ ነው እንደዚህ የተጠቀምኩት እኔ። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ። ፉሉ በዳር እንደዚህ እየበሰለ ማባያውን ደግሞ በዳር እንሰራለን ማለት ነው። አሁን የጨመርኩት የኦት ዱቄት ነው ወይንም ደግሞ የአጃ ማለት ነው። 2 ካፕ ነው የተጠቀምኩት። ከዛ በመቀጠል የጨመረው ግማሽ ኩባያ የገብስ ዱቄት ማለት ነው። ከዛ ትንሽ ጨው፣ መጀመሪያ ላይ ዱቄቱን ስነፋ ተልባ ተጠቅሜያለሁ ማለት አቀላቅዬበታለሁ ማለት ነው ዱቄቱ ላይ። ከዛ እንደዚህ ያደረገን ሚክስ እናደርገዋለን። አንድ ነገር የረሳሁት ነገር አለ። ሁሌ እረሳለሁ። አንድ ነገር መቼም ቢረሳል ሁሌ ዘይት ጨምሮ ያለ ማለት ነው። ዘይት መጨመራችሁን አትርሱ። ትንሽ አትሊስት 1 ሾርባ ማንኪያ ዘይት ተጠቅሜያለሁ። ከዛ ምጣዴን አግየዋለሁ እና አሁን ወደ መጋገሩ እንሄዳለን ማለት ነው።
ለፉል ፐርፐስ ከምንጠቀም ይሄ ይሻላል በማለት ነው ይሄ የሰራሁት እና ትወዱታላችሁ ብዬ አስባለሁ። እንደምታዩት አሁን የጨመርኩት መጥበሻ የስጋ መጥበሻ ነው ማለት ነው። ከዛ ጨው እንጨምራለን። ከዛ ቃሪያችንን እንጨምራለን ማለት ነው። እዚህ ጋር እንደምታዩ ውሃ እየጨመርኩበት ነው። ትንሽ ድርቅ ነገር ስላለብኝ ለዛ ነው ትንሽ ውሃ የጨመርኩበት ማለት ነው። ከዛ ጨውም በድጋሚ እየጨመርኩ ነው ማለት ነው። ጨውም ስላነሰኝ እኔ ደግሜ ጨምሬበታለሁ ማለት ነው። ያው ቂጣችንም ደርሷል እና እንደምትፈልጉት ሳይዙን መቁረጥ ትችላላችሁ ማለት ለአይን እንዲያምር ማለት ነው ሲቀርብ እንደዚህ አድርጌ ቆራርጬዋለሁ። አሁን እየደረሰ ነው ማለት ነው። እንደምታዩት ቂጣውን መቆራረጥ ፈልጌ በጣም ነው የሚያቃጥለው። ምጣዱ እጄን ጠብሶ እንትን ብሎኛል ማለት ነው። ተመልካቾቼ እንደምታዩት ቁርሳችን ይሄ ይመስላል ማለት ነው። ዱለት ነው የሚመስለው፣ ችክን ያለች ዱለት እና እናንተም እንደምትሞክሩት እርግጠኛ ነኝ እና በጣም ነው የሚጣፍጠው። እውነቴን ነው የምላችሁ፣ ሞክሩት፣ ትወዱታላችሁ። እና ከወደዳችሁት ላይክ እና ሼር ተባበሩኝ ማለት ነው ያልኩኝ በትህትና ጠይቃለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።